በጣም ያመኛል ሲያመኝ በቃ ያብጣል ይደማል ሽንት ቤት ስቀመጥ በጣም በቃ በቢላ ምታረድ ያክል ነበር የሚሰማኝ የባለቤቴ ያክስት ልጅ ናት ካንሰር እንደዚህ የጡት ካንሰር ታማ እኔ ለቁኛል እንዴ በጣም በጣም ባሰብኩት ቁጥር ያስለቀሰኛል እናንተ ፊት ቆሜ መመሰከር ሰው አይደለሁም ፍጹም አላማይ መንፈሳዊነት የሌለኝ ሰው ነኝ እግዚአብሔር ግን ፍቃድ ሆኖ የጻድቁ ፍቃድ ሆኖ መስክሪ ከተባልኩ ለመስክር ከጥቂት አመታት በፊት ምኖረው ሲኤምሲ ሚካኤል አካባቢ ነበር ሁልቀን በመኪና ወደ ቤቴ ስገባ አንድ ማያት በቆሎ ምሸጥ ሴት አለች ሁሌ በቀኝ እጇ ትጠብሳለች በግራ እጇ ደግሞ ወንድ የሚያምር ቆንጆ ልጅ ይዛ ነው የምትጠብሰው ሁልቀን እና ግራ ይገባኛል ሁሉ ቀን ፊቷ ላይ ከፍተኛ ጥልቅ ሐዘን ያለው ግን ማናገር ፈራለሁ አንድ ቀን ግን አልቻልኩም ቀኑ ሙሉ ስለሷ ሳስብ ነው ያልኩት ስገባ ጥግ ላይ መኪናዬን አቁሜ የኔ እህት ለምንድነው ልጅሽን ይዘሽ ሁሉ ቀን በቆሎ መጣብሽው ስላት ልጄ በሽተኛ ነው አለችኝ አያወራም ዲዳ ነው ምላሱ የተገለበጠ ነው እግሩ ሽባ ነው እና ሚጸዳዳውም ላዩ ላይ ነው እና በለቀው መኪና ይበላብኛል ብዬ ነው አለች ጅግ በጣም አዘንኩ ጅግ በጣም አዘንኩ ያለቀሰሽ ነገረችኝ ምትተዳደረውን በበቆሎ መሸጥ ነው ገንዘቧን ደሞ ብዙ ጊዜ ምታወጣው ለሳሙና ነው ምክንያቱም ልብሱ በየደቂቃው ይበላሻል ባለስዳር ነሽ ስላት አዎ የታክሲ ረዳት ነው ባለቤቴ ሁሉ ቀን ይጠጣል በልጁ ሀዘን ጓደኞቼ ልጆች ጤነኛ ወልደዋል አንቺ ግን በሽተኛ ነው ለሹ ያለ ይደበድበኛል አለች እጅግ በጣም አዘንኩ ምንድነው እምነትሽ ስላት ኦርቶዶክስ ነኝ አለች ተያይዘን ወደ ቤት ወሰድኳት በጣም የሚያሳዝነው ቤት ከሄድን በኋላ ሁለት ትንንሽ ልጆች ነበሩኝ ቤት ሲገባ አወረደችው አዝላ ነው የምትወስደው እና መሬት ላይ ሲንፋቀቅ ልጆቼ ማማ ልብስ ይበላሻል ቁም በይ ውስጥ ሲሉኝ እኔም እንደምላችሁ አላቅም ነበር አይችልም መቆም ማለት አልቻልኩም ዝም በሉ አልኳቸው አሁንም ናን ጫወት ቁም ይሉታል ናኔና እናቱ በጣም ቅስማችን ተሰበረ ኦርቶዶክስ ነሽ አይደል በእግዚአብሔር ታምኛለሽ በድንግል ማርያም ታምኛለሽ አንድ አባት አሉኝ አያሳፍሩሽም እባክሽ እዛ ሂጂና ደግናቸው ነው ያቃቸዋለሁ አልኩና በጣም ትልቅ ስዕል ነበር ቤቴ ውስጥ አውጥቼ አቡነ አራ ድንግል ይባላሉ አም ደግ አባት ናቸው ለምኛቸው ልጅሽን ያድኑልሻል እሺ ካልሽ ደሞ እኔ ትኬት ልቁረጥልሽና ተነስተሽ ሂጂ የማቀብር አፈራቸው የሞቱበት አለ እዛ አስቀምጩ ካላዳንን አታማልዱን በያቸው አልኳት እሺ አለችኝ 3 ቀን ስጪኝ ልብሱን ልጠብለት የልጁን አለች ልብሱን አጠበች ትኬት ቆረጥንላት ባህር ዳር ማቀው ሰው ነበረኝ አደረሳት ይገርማችሁ ገዳሙ ሲገባ ልጁ በጣም ታመመ እጅግ በጣም ታመመ ደውላ ቅድስት የልጄ ሊሞት ነው አለችኝ አይሞትም አይዞሽ አልኳትና ስልኩን ስዘጋ አቡነ አራ አባቴ አታሳፍሩኝ ባክዎትን አታሳፍሩኝ ለዚች ደሃ አዘኑላት ባካችሁ ማንም የላትም ዓለም ፊቷን አዙር አባት አለች ባክዎን አልኳቸው እና ሲጠመቅ ለውጥ አመጣ የመጀመሪያው ለውጥ ያመጣው ምላሱ ተዘረጋ መጀመሪያ ምላሱ ተዘረጋ ከዛ በኋላ በጣም ኃይለኛ ተቅማጥ ነበረው ያስታውቀዋል በጣም ታመመ የተወሰነ ለውጥ ያመጣ ሁለት ወር ተቀመጡ ከሁለት ወር በኋላ የሚገርማችሁ ዝያለች ትንሽ ብር በቀን 20 ብር ወይ 40 ብር እቁብ ትጥል ነበር እና እቁብ ደረሳት ብዙ በቆሎ ሻጮች ጋር ቁብ ትጥል ነበርና መተሽ መውሰድ አለብሽ አሏት አይ ጸበል ላይ ነስተል አይሆንም መተሽ ውሰጂ ሲሉ አስደወለችልኝና ቅድስት ብዙ አመት የጣልኩት ቁብ ነው ደረሰኝ እባክሽ ትኬት ቁረጪልኝና መጥቼ ልውሰድ አለች እሺ ችግር የለም አልኳት መጣች እቁቧን ወሰደችና ቅዳሜ ቀን የመጣችው እሁድ ቀን አቤ ነበሩ የአመት ቤተክርስቲያን አዝላው ነው የምትሄደው የዘጠኝ አመት ልጅ ነው ትልቅ ነው ረጅም ነው አዝላው ቤተክርስቲያን ታቦት ይወጣ አውርጅኝ ያለ በጣም ያለቅሳል እግሩ ስልል ያለች ናት ከወገቡ በታች ብዙ መስለ ተንፏቀቀ እግሩ ስልል ያለች ናት ከዛ አውርጅኝ ያለች ጮ ሰው ለምን አታወርጁም ሲላቸው አይ ይረግጡብኛል መሄድ አይችልም ትላቸዋለች አይ በቃ በጣም ሲያለቅስ አታምኑም አንዱ ለሶስ ብሎ መራመድ ጀመረ
ጮኸች ኡይ ብላ ጮኸች ወይኔ ኡይ ከዛ ምን ሆነሽ ነው እግሬሽው እግሩሽ ባ ነበር ማንንም ሊያምናት አልቻለም በትክክል ነው የሚራመደው ከዛ በኋላ ምንም አላለችም ያዘችውና እኛ ቤት እሁድ ቀን እኔ ከልጆቼ ጋር አቮካዶ ጸጉራቸውን ቀብቼ አገር ሰላም ብዬ ተቀምጫለሁ በር ተንኳኳ በሩን ስከፍት እግዚአብሔር ምስክሬ ነው በሩ ጋር ይሮጣ ሄደ ከዛ እኔ አይምሮዬ ተከክላ ሽባን መራመድ እንደማይችል ረሳሁት ደነገጥኩ የሆነ ትክክል ያለው ነገር አለ አልኩና ምንድነው የሆነው ሄ ልጅ አልኩኝ ከዛ እኔና እናቱ ለአንድ ሰዓትም ይሆን አለቀስን ምናወራው ነገር አልነበረም የተራመደ ሄደ ይገርማችሁ አቡነ ሐራ ድንግል በልጇ ብቻ አይደለም የፈወሷት ባሏ በጣም ይጠጣ ነበር ይሰክር ነበር ይደበድባት ነበር ጻድቁ ቤቷ ገቡ ሰላም ሆነ ስራ አገኘ ሌላ ጤነኛ ልጅ ወለደች አሁን በቅርብ እኔ ቤት መጥቶ ነበር ማርያምን ልጆቼ ሳይክል መንዳት አይችሉም እየነጠቀቸው ይነዳል እና እኔ ስለ አቡነ ሐራ መናገር አልችልም ያውቁኛል እንዴ አቡነ ሐራ አልኳቸው ሰሙኝ እኔን ያውቁኛል እንዴ በጣም በጣም ባሰብኩት ቁጥር ያስለቅሰኛል መታ ዶክመንተሪ ተሰርቷል ሁልጊዜ ስለ አቡነ ሐራ ተናግራ አጨርስም ልጁን ለአቡነ ሐራ ዳቆን ማረክ ትፈልጋለች እና ጻድቁ የሰሩልኝ ታምር ይሄ ነው አመሰግናለሁ ያው ከቁመት አንፃር እዚህ ጋር ወኘንም እናገረው ዛሬ ይህንን ምስክርነት ለመስጠት የመጣሁት ወድጄ ሳይሆን ተገድጄ ነው። በመጋቢት ወር ላይ ይመስለኛል አንድ ቀን ተደወለልንና ስልክ ሄድን ወደ ጠቅላይ ቤተ ክህነት ብፁዕ አባታችን ብፁዕ አቡነ አብርሃም ባሉበት የአቡነ ሀብተ ማርያም ገዳም አባቶች እነ ዲያቆን ዶክተር ቴዎድሮስ በለጠ ሌሎችም የቤተ ክርስቲያን ሰዎች ባሉበት ይሄ በአቡነ ሐራ ድንግል ገዳም ያለው ችግር ተነገረን እና በጣም ሰፊ መሬት የለውም ገዳሙ ያለውን መሬት ያካቢ ሰዎች እየኖሩበት ነው በጣም ብዙ ችግር ተነገረን አሁን ችግሩን ለመድገም አይደለም እና ገንዘብ ተሰባስቡና ይሄንን ገዳም እንደው የራሱ መሬት እንዲኖረው ብናደርግ ተባለ ያው ብፁዕ አባቶች ፊት እንብያ ይባልም እሺ ብለን ወጣን ከወጣን በኋላ ግን ከሚመለከታቸው ሰዎች ጋር ቁጭ ብለን ረጅም ሰዓት አወራን ስናወራ የኛን አሰራር አስረዳናቸው አሰራራችን እንደዚህ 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 ይጠይቃል ወረፋ አለ ከናንተ ቀድሞ የተመዘገቡ በጣም ብዙ አሉ እና መስራት እንኳን ብንችል ምን ሰራው በዚህ ጊዜ ነው ብለን ወረፋውን ነገርናቸው ከዛ አዘኑ በዛ እነሱ ቶሎ ነው የፈለጉት ተለያየን ማለት ነው ከተለያየን በኋላ እኔ በሚያዚያ ወር ሚያዚያ 12 ድሬዳዋ ላይ ስታንድ አፕ ኮሜዲ ላቀርብ ማስታወቂያ ጀመርኩኝ ማስታወቂያ እየሰራው ያለ እዚህ አዲስ አበባ ደግሞ ተከታታይ ሾው ነበርኝ ስታንድ አፕ ኮሜዲ አንድ ቀን በቀን ሁለት ጊዜ ሰራው ቀን 8 ሰዓትና ማታ 2 ሰዓት ኮሜዲው 1 ሰዓት ከ50 ደቂቃ አረ ቆሜ ነው የምሰራው ስለዚህ ስቆም ከረጅም አመት በኋላ በልጅነቴ ኪንታሮት ያመኝ ነበር በጣም ያመኛል ሲያመኝ በቃ ያብጣል ይደማል ሽንት ቤት ስቀመጥ በጣም በቃ በቢላ ምታረድ ያክል ነበር የሚሰማኝ እና ያ ህመም ተነሳብኝ ማለት ነው ከረጅም አመት ከ20 አመት ምናምን በኋላ ያ ህመም ተነሳብኝና መቆም አልቻልኩም በቃ በጣም ፔን አለው ይወጋል እንደ መርፌ ምወጋ ነው ይመስለኝ መቀመጫዬ በጣም ያመኛል በጣም አበጠ እና መቆም አልቻልኩም መተኛትም አልቻልኩም መቀመጥም አልቻልኩም ስቀመጥም ያመኛል ያው በመቀመጫዬ ነው መቀመጠው ስቆምም ያመኛል ስለዚህ ብቻኛው መተኛት የምችለው በምኔ ነው በደረቴ እንደዋናተኛ ፊት ለፊት ከዛ እየባሰ ሄደ በቃ እየባሰ ሄደ የኛ ስራ ጫና በጣም አለው ቀን ቀረጻ ነው ማታ ኤዲቲንግ ነው ረፍት የለምና ካልተሰራ ደግሞ ያው 30 ምናምን ሰራተኛ ደሞዝ አለ ቤት ኪራይ አለ ብዙ ነገር አለ ቪዲዮ ሰርተን ቶሎ ካለቀቅን ጫናው በጣም ከባድ ነውና
ለኔ 3 ቀን ማረፍ በጣም ከባድ ነው ባሁን ሰዓት ማለት ነው 3 ቀን መተኛት አይቻልምና ተኛው ቤት ከዛ ምን ተዛለኝ ብፁዕ አቡነ አብርሃም ልንወጣ ስንል ምን ብለውኛል ከ20 ቀን በፊት የአቡነ አብተ ማርያም እምነታቸው በጣም መዳኒት ነው በተለይ ለቁስል ነገር ለቁስል ለኪንታሮት ለካንሰር እና ስላልለኝ ተወስዳለህ ብለው ይነበረ እና የዛኔ የሰጡኝ በማዳበሪያ ነው በማዳበሪያ በትንሽዬ ማዳበሪያ ሙሉ በቃ ማለት እድሜ ልክ አልቅም በተቀመው በጣም ብዙ ነው እና የት እንደተቀመጠ ሁሉ ረስቸው ነበር አምጥቼው ማለት ነው ከዛ ትዝ አለኝ ሲያመኝ ማለት ነው እስኪ ያንን እምነት የት ነው ያረግሽው አልኩኝ ቤት ውስጥ ያለችው እህቴን አመጣ ሰጠችኝ አሁን ቁስል ላይ እምነት መቀባት ይከብዳል አይደል ለምን ቁስል ነው እምነት ደግሞ እንደምታቁት ከአፈር ከአመድ ነው የሚዘጋጀው ስለዚህ የሳሳ ቁስል ላይ አፈር መቀባት ጭራሽ እንደውም ያማል አይደል ስለዚህ ያስፈራል ግን ያው እምነት ነው ስለዚህ በእምነት መቀባት ጀመርኩኝ ያንን እምነት ማለት ነው እና ሁለት ነገሮች ከፊል ለፊት አሉ ያሳሰቡኝ አንደኛው የሐመረ ብርሃኖች ኤግዚቢሽን ነበራቸው ኤግዚቢሽን ማከል ተገኘልን ብለው ቀድመው ነግረውኛል ሁለተኛ ስታንድ አፕ ኮሜዲ ኦሬዲ ቲኬት እየተሸጠ ነው ሰው ቲኬት እየገዛ ነው መጥቶ ቆሞ ይቀልዳል ብሎ ማን ነው ድሬዳዋ እኔ እዚህ እንኳን ልቆም እንኳን ሁለት ሰዓት ልቆም ሁለት ደቂቃ መቆም ማልችልበት ሁኔታ ነው በደረቴ ተኝቻለሁ ቤት ስለዚህ በጣም ጨነቀኝ እምነቱን እየተቀባው አልዳንኩ የመጀመሪያ ቀን ተቀባው ምንም ለውጥ የለም ሁለተኛ ቀን ተቀባው ምንም ለውጥ የለም ሶስተኛ ቀን ተቀባው ምንም ለውጥ የለም እኔ ደግሞ በህይወቴ ችግር ከገጠመኝ ችግሩ ችግር እንዳልሆነ አቃለሁ መልክት እንደሆነ አቃለሁና ማሰብ ጀመርኩ ምንድነው ሚስ ያረኩት ነገር ለምንድነው ማልድ ነው ያቡነ ሐራ ድንግል እምነት እንኳንስ ኪንታሮት ካንሰር ያድናል አይደል ለምንድነው ማልድ ነው ይያልኩ ሳስብ ትዝ አለኝ ያስብ ሰባት ትዝ አለኝ ገብቷቸዋል ከዛ አሃ ኦኬ ጉዳዩ ይሄ ነው እሺ ስለዚህ በቃ እሰራለሁ አልኩኝ በራሴ በውስጤ እታዘዛለሁ እሰራለሁ ዶክመንተሪ ቦታው ላይ ሄጄ እሰራለሁ ልስ አላልኩና እምጸልይበት ቦታ ላይ አቡነ ሐራ ድንግል በቃ እሺ ገብቶኛል በቃ የፈለጉት ነገር በቃ ይፍቱኝ እኔ ኮሜዲ አለብኝ እኔ መድረክ አለብኝ ቲኬት ሸጫለሁ የሰው ብር በልቻለሁ ስለዚህ አንደኛ ገዳሞት መጥቼ ዶክመንተሪ ቪዲዮ ሰርቼ እንዳዳኑኝ እመሰክራለሁ ብዬ ተሳልኩኝ እንዳልኳችሁ ነው ተኝቼ ነው ሙለው መቆም አልችልም 5 ደቂቃ ከቆምኩ መርፌ እንደተወጋ ሰው ነው የሚያመኝ ከዛ በማግስቱ የመሻል ስሜት ተሰማኝ እቺ በዚህ ፍጥነት አልኩ ደነገጥኩ ቆይ እንጂ ትንሽ አግደርድሩኝ እንጂ እንዴት በዚህ ፍጥነት ከዛ የዛን ቀን አንድ ኢቨንት ነበር የተጠራውት ደፍሬ ልውጣ እንዴ አልኩኝ አይ ይቅርብኝ ቆይ ልዳን ነገ አልኩ በማግስቱ ሐመረ ብርሃን ዝግጅት አለ በተሳልኩኝ ዛሬ ተሳልኩ ነገ ትንሽ አገገምኩ በሶስተኛው ቀን የሐመረ ብርሃን ዝግጅት ኤግዚቢሽን ማዕከል ነበር ገላይን ታጥቤ ልብሴን ለባብሼ ቢያመኝም ይመመኝ ብዬ ሄድኩኝ እሱን ኤግዚቢሽን ጎብኝቼ ተሳትፌ መጣው እግዚአብሔር ይመስገን አንድ ሳምንት ባልሞላ ጊዜ ውስጥ ሙሉ ለሙሉ ኦሬዲ በሶስተኛው ቀን 100% ስሜቱ ቀረ ፔኑ ጠፋ እብጠቱ ቀነሰ በሳምንቱ ግን እኔ ሙሉ ለሙሉ እግዚአብሔር ይመስገን ድኜ ምስራቅ አደርጌ ጂ ዶክመንተሪ ቀረስኩኝ በማግስቱ ሐረር ድሬዳዋ ላይ ስታንድ አፕ ኮሜዲውን ቆሜ ሰራሁኝ ማለት ነው እና በጣም የሚገርመው ነገር ቪዲዮውን ለመቅረጽ ፕሮግራም ያደረግነው ከነገ ጀምሮ 3 ቀን ነው ነገ ከነጎዳና ሮብ አቡነ ሐራ ድንግል ይሄንን ችግር የሚያሳይ ዶክመንተሪ ለመስራት ፕሮግራም ይዘናልኛ በ24 ይሄ ነገር እንዳለ ከሳምንት በፊት ስሰማ እኔ ራሴ ነኝ ቀድሜ ደውዬ የምትፈቅዱልኝ ከሆነ ታምራቸውን መሰክራለሁ ያልኩትና እንደኔ በጣም በከባድ ህመም ለምትሰቃዩ በተለይ በኪንታሮት ህመም ረጅም ጊዜ የምትሰቃዩ ሰዎች ካላችሁ የአቡነ ሐራ ድንግል እምነት እኔን አድኖኛል እናንተን የሚፈውሳችሁ አመሰግናለሁ ሌላም ስጦታዎች ይከተላሉ እስቲ ወንድማችን ምን ተደርጎለት ነው አመሰግናለሁ
እንዴት ዋላችሁ? እንኳን ለዚህ ቀን እግዚአብሔር በሰላም አደረሰን። ባጭሩ ነው መነግራችሁ። ከሰባት ዓመት በፊት እኔ አንድ ችግር ገጥሞኝ ነበር። ያ ችግር በጣም አሳስቦኝ ነበር። በወቅቱ ለኔ በጣም ትልቅ ችግር ነው። ባህር ዳር የሚኖር አንድ ጓደኛ አለኝ፣ አብርሃም ድንቁ ምረት ይባላል። ብዙ ጊዜ በስልክ ስለምንወያይ ለምን አቡናሃራ ጋር አትሄድም ይለኛል። እኔ ከዛ በፊት ስማቸውን ሰማለሁ እንጂ ቦታውን አላቀውም። ከዛ ወደዛ ግን ሲሄድ እኔ ከቤት ወስኜ የወጣሁት ምን ያህል ቀን እንደምቆይ 3 ቀን ቆያለሁ፣ ግን ስንቅ የሚባል አልይዝም ብዬ ነው የወጣሁት። ምክንያቱም ከዚህ አሁን ከገባሁበት ችግር እንደነገርኳችሁ ትልቅ ችግር ነበር በወቅቱ። ከገባሁበት ችግር ካላወጡኝ እዛው ወይ ይግደሉኝ ወይ ምን ይበሉኝ እንጂ እኔ ስንቅ አልይዝም ብዬ ነው ከቤት የወጣሁትና ምለብሰው ነገር ምናምን ነው ያስኩት። ከዛ ሄድኩኝና እዛች ዘንዘልማ የምትባለው ቦታ ድረስ ራሱ አብርሃም ሸኘኝ። አሁንም አለ እዚህ ቦታ ላይ እሱ ነው እንደው መስክር ብሎ ያስነሳኝ። ከዛ በኋላ የገዳሙ አውቶቡስ አለ የራሱ እና በዛ ሄድኩኝ። ከዛ መኖሪያ ማደሪያ ቦታ ተሰጠኝ። ከዛ በነጋታው ጸበል ተጠመቅኩ። ከዛ እስከ ምሽቱ 12 ሰዓት ምግብ ስለማይበላ ቆይቼ ከዛ ጸበሉን ነው በእምነት እንትን ብዬ ጸበሉን ተጣጣለሁ። ከዛ ሰዎች ምግብ እንብላ ምናምን ሲሉኝ አይ አልበላ ምናምን አላለሁ። ከዛ በነጋታውም አልበላሁም። ከዛ እንደዛው ጸበሉን ተጣጣለሁ 12 ሰዓት ላይ። አሁን በዙሪያ ያሉ ሰዎች መጨነቅ ጀመሩ። ማለት ስንቅም አልያዝኩም እንደገና ምግብ እየበላሁ አረ እኔ ግን አይደክመኝም። ከዛ በሶስተኛውም ቀን አልበላሁም ግን ጉልበቴም ምንም ያውን። ከዛ መጨረሻ ላይ ለካ ቦታው አይርብም እኔ አላወቅኩ። ለካ ቦታው ላይ ረሃብ የሚባል ነገር አይታወቅምና እኔ ከነ ጉልበቴ ከረምኩ። በዛ በጣም ተናደድኩ። መጨረሻ እዛው ገዳም ውስጥ ያለውን አምባሻና ሻይ ቀድም ዶክመንተሪ ላይ ያያችሁትን እሱን በላው። እሱ ደግሞ እየበላሁ ይያለ አጠገብ ያሉ ሰዎች እሱን በልተው ደግሞ የሚወድቁ ነበሩ። ምክንያቱም እንዳያችሁት በዶክመንተሪው ጸሎት ያደረጉ ነው የሚያቦኩት የነበረ። ከዛ በኋላ እዛ ቦታ ላይ ሆኜ ያ በጣም ተጨንቄ የሄድኩበት ችግር በጣም ይመንት እንደሆነ ተረዳሁ። ከዛ እምነታቸውን ምናምን ይዤ መጣሁ። አሁን ትልቁ ነገር እዚህ ከመጣሁ በኋላ ግን ሰዎች ታመሙ ይባላል። በጣም ትንሽ ነው እምነቱ ይዤ የመጣሁትና አንዷ የባለቤቴ ያክስት ልጅ ናት ካንሰር እንደዚህ ጡት ካንሰር ታማ ከነጎዲያ ምናምን የሆነ ኦፕራሲዮን አለ ምናምን ተብላ እሱን እምነት ይዛ ሄደች። ኦፕራሲዮን ሳትደረግ ቀረች። ከዛ ደግሞ እኔ ምኖርበት አካባቢ የምትኖር ሴትዮ እንደዚሁ በባቡር ስትሄድ ሷ ደግሞ ግፊያ ላይ ጡቷን አጣብቋት ነው የባቡር ወሄ ቋሚው እንትን እሷም እንደዚሁ ስትል ሰማንና ሰጣዋት። እሷም እንደዚሁ ዳነች። አሁን ከአመታት በኋላ በቅርብ ደግሞ ጂም ውስጥ ዛ የሚያገለግል ልጅ እግሩን በጣም ታሟል። ምን እንደነካው አይታወቅም። ጥፍሩ አካባቢ ቁስል አለ አብጧልና 3 መርፌ ምናምን ተወግቻለሁ አለ። ከዛ እኔ ፈውሳለሁ ብዬ ቀለድኩበት ማለት። ከዛ ግን በነጋታው በጣም ትንሽ እምነት ይዤለት ሄድኩ እና በአጋጣሚ ለተከታታይ ቀናት እኔ ደግሞ ወደ ጂም አልሄድኩም ነበር። ከዛ አንድ ጓደኛዬ ምን ይላል ይሄ ሰው የምን ሰጠው ነው እግሩ እንደሆነ እኮ በካልቾ ሊመታን ነው አለ። እና ቦታው እንደዚህ አይነት በጣም እንደዚህ እንደ በንግግር ብቻ ተነግሮ እንደሚባለው አይደለም። በጣም ትልቅ ቦታ ነው። በተለይ እንደዚህ አምሮ ለተጨነቀ ሰው በጣም ነገሮች ለከበዱበት ሰው በጣም እዛ ቦታ ሄዶ ቦታውን ብቻ በመርገጥ ብዙ ነገር ማግኘት ይቻላል። ከዛ በኋላ እኔም ደጋግሜ ሄጃለሁ። ይሄን ለመንገር ነው። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.